ክርስቶስን ከመጻፍ ፈትሾ ሲያገኝ ብቻው ኢየሱስ አዳኝ ነው ኢየሱስ ጌታ ነው ምንላት ነገር አለች ክርስቶስ ሲመጡ ማላያቸውም ሲሄዱ ማላያቸው መጻፍ ሲናገር ወደ መሬት ያየ ይጽፍ ነበር ነው የሚለው እግዚአብሔር ከሳሶችን የሚያይ አይን የለው ወንጌል ዮሐንስ 18 የሮም መንግስት ከገደላችሁ ትገደላላችሁ ብለዋል አንድ አትግደሏት ካለ የሙሴ ህግ ደግሞ ግደሉ ይላል ስለዚህ ከሙሴ ህግና ከሮም ሊያጋጨት ነው ያመጣው ያቆ ፓስተር አለ አስራት አለ ዘማሪ አለ መዘምራን አለ ህዝብ አለ ክርስቶስ በዛኔ ግን እውጭ ነኝና አለ እያንኳኳውን ያስገቡኝ ነው ያለ ብሉይ ኪዳን በአምስት ሰዎች ብቻ ነው መንፈስ ቅዱስ አያድርም ባይዘው የሚቀመጠው ለጊዜው ነቢያት መሆን አለበት መስፍን መሆን አለበት ካህን መሆን አለበት ፈራጅ መሆን አለበት ወይ የቤት መቅደስ ሰራተኛ መሆን አለበት ይመጣና ይሄዳል ለዚህ ነው መዝሙረ ዳዊት 51 እባክህ መንፈስ ያትውሰድ ይወሰዳላ ከላላያቸው አየሽ ቸርች ኑሮ ክርስቶስ ያለው ቤተክርስቲያን የሚያሰኘው መስቀል ላይ መለጠፍ አይደለም ቤተክርስቲያን የሚያሰኘው ምን ተሰበከ ነው ከሙሴ የምማረው ፖዚቲቭ ቢኖርም ከከና እንደቀረ ማራለሁ ከኤልያስ እሳት እንደወረደ ብቻ ሳይሆን ካን ባንድ ሲተባረሩ አገልግሎት እንዳቋረጠ ማራለሁ ይሄ ያራሳቸው ድካም አላቸው ከክርስቶስ ነው ሙላት ትምርት ማግኘት የምንችለው ሰው ከክርስቶስ ነው መማር ያለበት ሰላም ጤና ይስጥልኝ ውድ ተመልካቾቻችን ትውልደ ኢትዮጵያውያን ኤርትራውያን እንዲሁም በመላው ኢትዮጵያ የምትገኙ ፕሮግራማችንን እየተከታተላችሁ ስለሆነ ከልብ አመሰግናለሁ ባሳለፍነው ፕሮግራም ብዙዎቻችሁ እንደተባረካችሁበት እንዲሁም ደግሞ በተለያየ መንገድ ሐሳባችሁንና ያገኛችሁትን ትምህርት ስትልኩልን ስለነበር እጅግ አድርጌ አመሰግናለሁ እንግዲህ ቤተክርስቲያን ምን አይነት መልክ አላት መኖር አለባት በምን አይነት መንገድ መሄድ አለብን የሚለውን ነገር እያነሳን ነበር እስቲ ስለተወሰነ መንገድ ድልስክና ስለ ኢየሱስ ክርስቶስ እናውራ። በአገራችን ተወልጄ ባደኩበት ምን አይነት አባባል አለ መሰለሽ? እሺ። በትግርኛ ላምጣውና ወደ አማርኛ ቀጥታ ነው የምተረጉመው። ጉይ ከሞ አልክሳድ መሐዝ ይባላል። ይህ ማለት ብዙ ከመሮጥና ከመራራጥ ዋናው ነገር መያዝ ነው ሐሳባቸው። ብዙ አይነት ስብከቶች አስተምሮቶች ልምምዶች በቸር ሴርሞናል ብዙ ነገር ነው የምናወራው አይደል ዋናው ላይ ግን የእግዚአብሔር ልብ ምን ይላል ነው አሁን እኔና አንቺ ዳግም የተወለዱ ሁሉ አማኞችም ሰማይ ላይ ብንሄድና በአብ አእምሮ ብንገባ አመነኝ በአብ አእምሮ መልአክ የለም እስራኤል ብትባል ሀገር የለችም ቸርችም የለችም መልአክትም የለም የአብ አእምሮ የሚያወራው ልጄ ነው ምንም ሌላ የለው እግዚአብሔር የሚያቆው ነገር አንድ ጊዜ እንዲን ላለን እኮ ተመርጠናልና ምን ነው ምን ነው አይደል እኛ መርጠንም አያቀም ሰው መርጠም አያቀም እግዚአብሔር አንድ ኢሳይያስ 42 ከአንድ ከመጣን እኮ አኖይንትድ ዋን የተመረጠ እኮ አንድ ነው ክርስቶስ ነው እኛ እኮ ተመርጠናል ምን ነው በሱ አይደል የተመረጠውን ስለመረጠን እኮ የተመረጠን በልጁ ስለገባን እንጂ አያቀንም እኮኛ እኛ እኮ አያቀንም ሲጀምር የእግዚአብሔር አብሐሳብ አንድ ነች ልጅ ማቴዎስ 17 ቁጥር 5 እና ማቴዎስ 3 17 ሁለቱ ተናጻጽረው ትዝልሻል ጌታ ኢየሱስ እንደርግብ በርግብ ተምሳይ መንፈስ ቅዱስ በወረደ ጊዜ ከተጠመቀ በኋላ ከሰማይ ከፍቶ ነው የተናገረው ልጄ ሁለት ነገር ተናገረ እምወደው በማደርገውና በሚናገረው የተደሰትኩበት ይሄ ነው ቁን ያለው ማቴዎስ 17 ቁጥር 5 ነቢያቶች ያሳሰሳቸው ነበር አይደል ጴጥሮስ ያዕቆብ ዮሐንስና በተራራ ላይ ሊጸልዩን ያወጣቸው ልክ ነቢያቶች ሳይ በተለይ ፖፑላር ነቢያቶች ኤልያስና ሙሴ ከሶስት እስከ 4000 ዓመት በፊታቸው የነበሩ ተደነቁ ለነገሩ በመልካ ያቃቸው እንዴት እንደለያቸው መንፈስ ቅዱስ ያን ይገለጣላቸው ተደንቀው በነቢያቶች እኔ ጴጥሮስ የተናገረው ይገርመኛል አብየ ሰማኩ ነው የተናገረው አንድ አለ ቤት ለማ ለሙሴ አንድ ለኤልያስና ሶስተኛ ቤት ለክርስቶስ አደረገላት እዩ እንግዲህ ክርስቶስ ከነቢያቶች መካከል ቁጭ ብሎ ቤት ሲሰጠው እንደዚህ አይነት አመለካከት ያለን ሰዎች እንኳን ተጣጣም ሰማይ ደስ እንዳለለው
እንዴ ደመና መጣ እኮ ነው ንግግሩ የሸፈነው ደመና ባይሰወረው እኮ ይከተል ነበር ይገርም ነው ከዛ አብ የተናገረው ይላል ሙሴ አይደለም ኤልያስ አይደለም ልጅን ስሙት አሁንም ያልኩ ለዚህ ዘመን መልእክት ነው መሰለኝ በጣም ይገርም ነገር ነቢያቶች ታይተዋል ተደንቀዋል ከነሱ ጋር አልቆመም ድንገት ሲነሱ ተሰወሩ ነው የሚለው የለም የቆያቸው ክርስቶስ ነው ያነሳቸውም ክርስቶስ ነበር አይዟችሁ ብሎ እና የእግዚአብሔር አእምሮ ክርስቶስ ልጁ ነው አያቀንም ስልሽ መደነቅ ብቻ ነው እኛ ነን ያቀንም በልጁ ነው የሚያቀን ከልጁ ከወጣን እኮ ምንም አይደለንም እኛ ዓለምም እኮ ወደ ገሃነም ትጋበት መንገድ አያቃትም እኮ የእግዚአብሔር አእምሮ የሚያወራው በሙሉ ከዘፍጥረት ከራ ዮሐንስ ስለ ልጁ ነው የሚያወራው አሁን ምን ሰብከው ሁላችን አሁን ምን እናስተምረው አሁን ምን እናገለግለው ማወቅ አለብን መድረኮቻችንም ስለምን እየተነገረ ነው ስለ ሰው ስለ መልአክ ስለ ቀባት ስለ ዘይት ስለ ምናምን ስለ ብዙ ነው እናወራውኛ አብ ግን የሚደሰትበት ስብከት ልጁ ነው ብሉይ ኪዳን ሐዋርያ ሥራ 28 ምዕራፍ አለው አይደል ኢየሱስ ብቻ ነው ተነብዩ በኢየሱስ ተጠመቁ በኢየሱስ ዳኑ በኢየሱስ ተፈወሱ በኢየሱስ ነው የምታገኙ All is about Jesus. ዘሁልቅ 21 ቁጥር 9 በእስራኤላውያን በታመሙ ጊዜ ባትኮል እባብ በነደፋቸው ጊዜ እንዲፈወስ የተደረገ የተንጠለጠለ እባብ ነበር። ወንጌል ዮሐንስ 3:15 ያ የተንጠለጠለ እባብ ማን ነበር አለ? ክርስቶስ። አሁንስ እንደማያት ነው የምትፈወሱ አለ። በብሉይ ኪዳን የሚደረጉ ሥርዓቶች በሙሉ ልብሶች አሮን የለበሰው ልብስ ማን ነበር? ክርስቶስ። ምክንያቱ ያ ልብስ አይታጠብም አለው። ያ ልብስ አይቀደድም። ያ ልብስ ሲለብስ አሮን ይባርካል ያ ልብስ ካለበሰ ግን አሮን ተራ ነው ጸሎቱም አይሰማም ማለት ያ ልብስ ማን ነበር ክርስቶስ ቆሎሴ 3 ለብሳቸዋል ይላል ኦል ሴርሞኒያል በሙሉ የሚደረገው መስዋዕት በሙሉ የሚደረገው ሚፈስ የነበረው ደው የማን ተምሳል ነበር የክርስቶስ ዕብራውያን 10 ቁጥር 1 እና ቆሎሴ 2 18 19 ስታይኮ የሁሉ ጥላ ነበርና ነው የሚለው ጥላ ነበር ዋናው ግን ክርስቶስ ነው ተገልጦ ቆሞ ያልሰበከነው እስከው አንዳንዶቻችን ደግሞ ጥላው እየሰበክነን ማለት ነው ገና ከትንቢት ኢሳይያስ ታመጣለ ከኤርሚያስ ታመጣለ ስለ ኤርሚያስ ታወራለ ስለ ያለው ሲርማለት ክርስቶስ ማከለ ያላደረገ አማኝ ዳግም የተወለደ ለምን ነው ያላደግነው ካልሽ ክርስቶስን ያውቅ ነው አይደለንም እየተነገረብንም አይደለም ክርስቶስን ማወቅ ኢየሱስ ጌታ ማለት አይደለም ከመዝሙር በፊት 7 ጊዜ ኢየሱስ ጌታ ነው ከመዝሙር በኋላ ኢየሱስ ተነስተዋል 8 ጊዜ ማለት አይደለም ክርስቶስን ማወቅ ተሰቅሎ ሞቶ ተነስቶ በአማኝ ህይወት ያደረገው አማኝ ያገኘው በነፊት ምንድነው ለኢየሱስ ትንሳኤ ለሱ ምንድነው የኢየሱስ ሞት ራሱ ተሰቅሎ የሰራው ሥራና ሞቶ የሰራው ሥራ ተነስተ የሰራው ሥራ የተለያየ ነው በደም በአማኝ ሲገባው ዶክትሪናል ሳውንድ ስለ ክርስቶስ ክርስቶሎጂ ሲማር ማደግ ይመጣል አንድ ነገር ኤፌሶን 1:18 ከ19 ምን ነው የሚለው ሐዋርያ ጳውሎስ ጸለየ ጸሎት ክርስቶስን በማወቅ የልቦናቸው አይን እንዲበራ አሁን ይሄ የልቦና አይን የሚባለው እኔ ጌታ ወደ ጌታ ሲመጣ የነገሩን መንፈስ ተከፍቶ መታየው ራይ የሚገለጥልን ምናምን እንደሱ አይደለም ያወራው ክርስቶስን ባወቃችሁ መጠን አእምሯችሁ የእግዚአብሔር ነገር ያገኛል የጥበብ መንፈስ ይሰራል ብልጦች ትሆናላችሁ ታድጋላችሁ ነው ያለ ክርስቶስን ባወቃችሁ መጠን ስለዚህ ኢየሱስ ክርስቶስ ራሱ ኮ ኢየሱስና ክርስቶስ አንድ አርገን ክርስቶስ ኮ ኢየሱስ አባት ብለን እንጠራው አንድ አንድ ኢየሱስ ክርስቶስ ለተባለ ኢየሱስ ሌላ ነው ክርስቶስ ሌላ ነው ኢየሱስ አንድ ተራ ሰው ነው አሁን በእንትን በላቲን ስትመጪ ክርስቶስ ኢየሱስን ባልሶች አሉ ስካው በላቲን አሉ አንድ አገኛ ጋር ምትሰራ ምታገለግልና ምትገለግለህ ታለች ከሷ ጋር ምሰራ ሰው ልጅ ስለ ምሰራ ወጣት ኢየሱስ ነው ሽሙ ኢየሱስ ኮ አንተ ራስህ ነው አይደል ኢየሱስ ነው ኢየሱስን ድል የነሳው ኢየሱስን ህይወት የሰጠን ኮ ክርስቶስ ስለሆነ ነው አይሽ ኢየሱስን ክርስቶስ ስለሆነ ነው እና ክርስቶስ በብሉይ ኪዳን ነቢያት ይነገር ነበር ክርስቶስ ይመጣል ያ ወንጌል ዮሐንስ 4ኛ ምዕራፍ ክርስቶስ ይመጣል መሰለኝ አላለች ማለት ለልባቹ ይነግራል አንካሶች ያዘላል ኡረች እሱ ማዳን ያመጣል ክርስቶስ ማን ነው እሱ የተኛው ኤርሚያስ አይደለም ክርስቶስ የሆነው ኤልያስ አይደለም ክርስቶስ የሆነው ከድንግል ማርያም የተወለደው ኢየሱስ እሱ ክርስቶስ ሆነ ነው ስለዚህ በጥናት ዶክትሪናል ሳውንድ መማት አለ እዚህ ጋር ፎከስ አድርገን መማር አለበት ስለ ክርስቶስ ኤፌሶን 4:20 ክርስቶስ እንደዚህ ያርጋቸው አልተማራችሁ የትምርታችን አርስ ክርስቶስ ነው ማቴዎስ 28 ለምሳሌ ከ18 እስከ 20 ምን ነው የሚነግረን ሂዱ ወንጌል ስበኩ አላደል እኛ ምን ነው አንድ ሰው ጌታ ከተቀበለ በቃ እኮ ዳንሱ ነው ዋና ነው ምን ነው እዛ ላይ ግን ሶስት ነገር ነው የተናገረው ወንጌል ስበኩ አጥምቁ ደቀ መዛሙርት ያስተማራችሁ ደቀ መዛሙርት አርጓቸው ነው
ሶስት በአንድ አፍ ነው የተነገረው አየሽ በማዳኑ ብቻ ከተውከው ብዙ አደጋ ውስጥ ሊገባ ይችላል ወድ መዝሙር መሆን አለበት ወድ መዝሙር እንዲሆን ደግሞ መማር አለበት እኛ ቸርሽ አሁን በብዛት የሞላ ነው አማኞች እንዲደግ መዝሙር ታደለን ያልተማረ ወድ መዝሙር አይባልም እውነት ነው ስለማን ነው የሚማረው እኔ የነገርኳችሁን አስተምሯቸው ነው ኢየሱስ 14 ጊዜ ምን አለ እኔ ህይወት ነኝ እኔ ትንሳኤ ነኝ እኔ ግንድ ነኝ እኔ ይሁዋም እኔ የነገርኳችሁን አስተምሯቸው ስለኔ አስተምሯቸው ከዛ ደቀ መዛሙርቴ ይሆናሉ ነው ቸርች ስለ ትምህርት ቤት እንጂ ህክምና አይደለችም ትሪትመንት ፕሌስ አይደለችም ቸርች ለቸርች ሰው ሲመጣ መጻቅርስና ዶክተር ይዘው አሁን ቸርች ሌላ ባንዳንድ ቦታ ሳይው ባንክ ካርድ ምናምን ይዘህ ሄዳል ቸርች አሉ ልጸልይለት ወደ ሌላ ሽፍት አድርገናል ኦልሞስት ሽፍት አድርገናል የገዛ ራሱ ዘይቱ ዘም ይጸልይለት ነው የሚሄደው ቸርች እሱ አይደለም ኩፉ ነው ጥሩ አይደለም ይያልኩ ሳይሆን ትምርት ቤት ነው በክርስቶስ ባወቀ መጠን ድል ይነሳል ሁለተኛ ጢሞቴዎስ 2:2 አንተ ጢሞቴዎስ ሆይ በክርስቶስ ከተማርከው በኋላ ወስ ያለ ጸጋ ደልደል አየሽ መቼ ነው ደልዳላ ወይ ደሞ የተነከረ አማኝ ስለ ክርስቶስ ሲማር ዕብራውያን 13 ቁጥር 9 ብዙዎችን ያጠቀማቸው የአይሁድ ትምርት ተሃለው ለብዙዎች ያጠቀማቸው የአይሁድ ትምርት ተተ ልብህ በጸጋ ክርስቶስ በሚል ከጸና ልብህ ይጸናል ያን ዳማኝ ልብም ጸና ክርስቶስ ሲማር ነው ክርስቶስ ሲማር ነው አይኑ ይከፈታል ክርስቶስ ሲማር ሞራል ያገኛል ተስፋ ያገኛል ቆሎሲያ 1:27 እኮ እኛ አሁን ምን ነግራችሁ የዛ ቆሎሲያ 1:27 የክብራችሁ ተስፋ መክበር ከፈለግን በህይወት የክብራችን ተስፋ ገንዘባችን አይደለም ይዞታችን አይደለም ትምርታችን አይደለም የክብራችሁ ተስፋ ሰማይ ላይ ያለ መልአክ አለዘውም በልባችሁ ያለ ክርስቶስ ነው እናወራው ኮን ያለው ዋው ቲ ክብራችን ይዘን የወደቅን ህዝብ ኮን ነኝ ክርስቶስ በልባችሁ ክርስቶስ በልባችሁ ክርስቶስ በልባችሁ ስለዚህ ይሄ መጨረሻ ዘመን አማኝ ማለት ነው ስለ ክርስቶስ ቢማር ሐዋርያ ሥራ 8:12 ምንም አላደርግም ከሰማርያ አንድ ከተማ ማን ነው ፊሊጶስ ስለ ክርስቶስ ሰበከላቸው ኮን የሚለው ምንም ሌላ አደረገም በክርስቶስ ውስጥ መንፈስ ቅዱስ አለ በክርስቶስ ውስጥ አብ አለ በክርስቶስ ውስጥ ጸጋ አለ የሌለ የለም አንከሶች ዘለሉ አለ እውሮች ለምጻሞች ነጹ እዛ ሲሞን እንኳን አለ አመነና ተጠመቀ ኮን የሚለው ክርስቶስ መስበክ ብዙ ትርጉም ነው ያለ መንፈስ ቅዱስ የጠፋብን ሥራ ሊያመላክተን አልመጣም የነገርኳችሁ ሁሉ ሊያሳስባችሁ መንፈስ ቅዱስ የመጣበት ምክንያት ክርስቶስን ስለራሱ ያስተማረው ለማስተዋወስ ነው የመጣው እንዲሰራ ከተፈለገ መንፈስ ቅዱስ ክርስቶስን መስበክ አለበት ይገርም ያው እንግዲህ ለፍጥረትም ሆነ ለሰው የመኖርና ያለመኖር ምክንያት ነው ኢየሱስ ኢየሱስን ላመነ መኖር ነው እና እንደውም መጽሐፍ ቅዱስ ላይ ፍጥረት ያለ ኢየሱስ መኖር እንደማይችል እናውቃለንና ሰዎች ያለ ኢየሱስ የሚመርጡት ምርጫ ይኖራቸዋል ያለ ኢየሱስ የሚሄዱበት መንገድ ይኖራቸዋልና በጣም ጥሩ አገላለጽ ነው የተመቸና ለሰው አይምሮ የሚሆን እና ለክርስቲያን መሰረታዊ ነገር ከሆነ ኢየሱስ ክርስቶስ ነው ከመጠለያም ከምግብ ከልብስም በፊትና እሺ በዚህ መልኩ ኢየሱስ እንዲፋይን ካደረግን የኢየሱስ አገልግሎት ምድር ላይ እስቲ በተወሰነ እናንሳው ኢየሱስ አገልግሎት ምን ይመስል ነበር ምክንያቱም ኢየሱስ አሪያችን ነው አሁን ላለንበት ኢየሱስ የሄደበትን መንገድ ነው እየሄድን ለማገልገልም ለመኖርም ምንጥረውና ኢየሱስ ምን አይነት አገልግሎት ነበረው ኢየሱስ የመጣበት ዋናው ዓላማ ሲነገር ራሱ ዕብራውያን 1 ቁጥር 3 ቆሎሲያ 1:15 ወንጌል ዮሐንስ 14 ቁጥር 9 እነዚህ እንኳን ብንይዛቸው ክርስቶስ የእግዚአብሔር አብ ልብ መገለጫ ነው የሚለው አየሽ ያልኩሽ አንድ ጊዜ ፊሊጶስ እሺ እስካሁን ካንተ ጋር ቆይተናልና አብን አሳየኝ አለ እኔ ነኝ አየኮ አብ እኔ እኮ መገለጫ ነኝ አለ የእግዚአብሔር አብ ምን ፍቃድ እንዳለው ምን ሐሳብ እንዳለው በሰው ልጆች ምን ፕሮግራም እንዳለው የገለጠው ክርስቶስ ወንጌል ዮሐንስ 1:18 እኮ አብን ያየው የለም አሁን ትንሽ ላብራራለች እዚህ ጋር ለምሳሌ እግዚአብሔር ያየው እስካሁን የለም ለምሳሌ ይመስላል አንድ ጊዜ ኢሳይያስ 6:1-6 እግዚአብሔርን አየው አለ ዘጸአት 13 በወገቡ ነው ያየሁት አለ ማን ነው ሙሴ አንዳንድ ቦታም እግዚአብሔር ያየው ከእግዚአብሔር ጋር ተታገልኩ የሚል ጽሑፍ አለ ስንተረጎሙ የብሉይ ኪዳን በክርስቶስ ነው መተረጎሙና እስካሁን ድረስ አብ ያየው የለም የለም አብን ያየው የለም እንዲያውም አንዳንድ ቴዎሎጂና አይዲዮሎጂ ለነገም ላናየው እንችላለን የሚል አመለካከት በአንዱ ሳይድስ ማማሉ እግዚአብሔር አይታይም በፍጹም ብርሃን ነው የሚቀመጠው አንደኛ ጢሞቴዎስ ቁጥር 6 በተለይ ንበልባል እሳት ነው ስሙ አይደል
እግዚአብሔር ነው ያያ አለ ሙሴ በህይወት አይኖር አየው ካለ መንገርም ለኛ አይጠበቅበት ኦሬዲ ሞተዋል ግን ወንጌል ዮሐንስ 1:18 በአፖስት የነበረ ልጁ መጥቶ ተረከው ስለዚህ እግዚአብሔር ሐሰብ በህይወታችን በኑራችን በአገልግሎታችን በተዳራችን ምን ነው ከተባለ ኢየሱስ ገልጦታል ያ ሐሳብ ፈውስ ነው ሰዎች ፈወሰ መጽናናት ነው ሰዎች አጽናና ማዳኝ ሰዎች አዳነ መለወጥ ነው ሰዎችን ለወጠ ስለዚህ ከክርስቶስ ከሰራውና ከተናገረው ወጭ ለምሳሌ እግዚአብሔር በበሽታ ይቀጣል የሚል አመለካከት መጽሐፍ ቅዱስ ላይ አናገኙ ያአብ መገለጫ ክርስቶስ ከሆነ ድረስ የታመመ ፈወሰ እንጂ በበሽታ አላሰቃየ እውነት ነው በድህነት ይመታል ማንኛውም የሚያጋጥመን ችግር ያው ለበጎካችን ነው ምናም ቢባለው ነገር ክርስቶስን አገለጠው ክርስቶስ በመድር ላይ ሐዋርያ ሥራ 10:38 ኢየሱስ ክርስቶስ እግዚአብሔር በመንፈስ ቅዱስና በኃይል እንደቀባው እየዘረ መልካም ነገር እንዳደረገ በሰይጣን የተሳሩ እንደፈታቸው የታመሙ ደግሞ እንደፈወሳቸው እስራኤል በሙሉ ማወቅ ይገባታል ነው የሚለው ክርስቶስ የአብ ሐሳብ የአብ ልብ የአብ ሞቲቭ የገለጠ ነው ስለዚህ አብ ስለኔ ምን አስባል ካልክ አራቱ ወንጌሎች ማጥናት ብቻ ነው አሁን ላይ ያለንበት ዓለም አሁን ያለንበት የምድር አገልግሎት እሺ ወደ ቤተክርስቲያን ስናመጣው ደግሞ አሁን ቤተክርስቲያን ውስጥ ያገለግሉ ያሉ አገልግሎቶች ልክናቸው ብለ ታስባለህ አሁን ባነሳ ነው ሐሳብ ከኔ ለምን አልጀመርልሽ እኔ ማገልጋይ ነኝ ከነሱ መካከለኛ አይደል ሁላችን አብዛኛው ፓርት መመለስ አለብን ከኔ ጀመረሽ አገልግሎቶች የቤተክርስቲያን አገልግሎቶች በሙሉ መመለስ ያስፈልግ ሳጠናው መጽሐፍ ቅዱስና አሁን በደረስኩበት ነገር በእኔ በደረስኩበት መመለስ አለብን ምን መለሰው አንድ አንድ ብቻ ነች መድረኮቻችን ክርስቶስ ካልሰበክንለት ካላስተማርነው ክርስቶስ በዚህ ወይ ክርስቶስ ዛሬ የሰብከዋል ነው የምትሰብከው አይደለም አይደል ገላትያ 2ኛ ምዕራፍ ተገልጦልኛል ነው ክርስቶስ መስበክ መገለጥ ነው አንተን ስለጫወትሽና ወደ ሐሳቡ ልምጣሽ እሺ መጽሐፍ ቅዱስ መስበክ ቀላል ነች ለዚህ ነው እኮ በጴንጣሎን ሁሉ ሰው የሚሰብከው ናቱ ሜዳ ነች ከዘፍጥረት ከራውን ሲሆን አንተ ትለዋለህ ማወቅ ያለብሽ ግን ኮንቴክስት አውት ኦፍ ቨርስ ኢዝ ዩዝለስ ያ ኢየሱስ ክርስቶስን አንድ ጊዜ መዝሙረ ዳዊት 91:11-12 ያለች ነው ሰይጣን ያመጣለት ጥቅስ እኮ አይተሽ ቆረጥ አርጎ ነው ያመጣት እንዴ ሰይጣናው ስብከት አለ ከሆነ ቻፕተር ላይ ቷ ታርግና ትባል ማን ኤዲት አይደረግም ኦዲት አይደረግም ማን በጥናት ውስጥ አትገባ መርማሪ የለ ተመራማሪ የለ ዝም ብለ ነው የምትለው ኢየሱስም ያለ አሃ ጥቅስ መጣለ ከመጽሐፍ ቅዱስ ነው የተጠቀሰው ማለት ነው አይደል እሱ ደግሞ ከዘዳግም 6ኛ አምጥቶ አይ ለእግዚአብሔር አብ አትፈታት ነው ማለት ሁለቱን አነጻጽሮ ነው መንገር ያለብህ አለ አንድ ኮንቴክስት ብቻ ሳይሆን በሙሉ ሐሳብ ነው ማያዝ ያለብህ ማለት ነው ምን ልልሽ ፈልጌ ነው መመለስ ያለብን በአንድና አንድ ነው ክርስቶስን ወደ መስበክ መምጣት አለብን ታላላቆችም ታናናሾችም ነቢያቶችም ሐዋርያቶችም ለክርስቶስ በዚች ምድር ያለች የክርስቶስ የነጭበይ የተቆር የቀየዎች ወበይ ያላቸው የክርስቶስ አካል እክሊጃ ምንላት ክርስቶስ መስባክ ይገባታል ክርስቶስ ብቻ ተጨማሪ የሌለው ከዚህ ውጭ ነው ሌላ እንዳላቆስኛለሁ አንደኛ ቆሮንቶስ 1:23-24 አይሁዶች አለ ምልክት ይፈልጋሉ አይደል ግሪካውያን ጠብ እኛ ግን እኮ ነው ያለው የተሰቀለውን ክርስቶስን ሰብካለን ጳውሎስ እኮ የጳውሎስ ድል ስናጠና እኮ ሌላ እኮ የለው እኔ አብጃለሁ ሁለተኛ ቆሮንቶስ እኮ 5:14 ብናብድ አትከለ እንደሱ ነው እብዶች ብንሆን ነው ያለ አው ለክርስቶስ ነን ያላበደ አማኝ እኮ ጤንነት የለውም ይሁን ለዚህ ነው እብዶች ብንሆን ስልክ ሌላ ቋንቋ የለውም እኮ ጳውል መጨረሻው እኮ ሐዋርያ ሥራ አግሪጳና በርኒቄስ ያናገሩት ሐዋርያ ሥራ 26 አብደሃል ከትምህርት ብዛት እንዳይሆን ሌላ ንግግር የለህም እንዲያሉት ሌላ መናገር አይችልም ስለ ክርስቶስ ነው የሚያወራው ስለ ክርስቶስ ነው የሚሰብከው ስለ ክርስቶስ ነው በሰው ያለው አመለካከት ራሱ ክርስቶስ በስጋ እና ያው ነበር አሁን ግን እንኳንስ ክርስቶስ ከውጭ ወጥተን ውስጥ ስናየው ለካ አምላክ ነው አለ እሱ ብቻ ሳይሆን በክርስቶስ ውስጥ የገባ አማኝ ለካ አዲስ ፍጥረት ነው አለ እንኳንስ ለክርስቶስ በጌታ የሆነ አመለካከት ተቀይራል አለ ማወራው ክርስቶስ ሌላ እንዳላቆስኛለሁ ባሁን እንደዚህ ካለ እንግዲህ እኛ ምን እናመጣቸው አረስቶች መፈተሻለብን በጣም መፈተሻ እመነኝ ደሞ ክርስቶስ ብቻ ከሰበከን ቁጥራችን በቁጥር በጤንነታችን በመንፈሳዊ እድገታችን ቶፕ ነው የሚሄደው እሱ ብቻ ቅዱስ ያለ ምንም መደባለቅ ህይወት መሆኑ 14 ጊዜ እኔ ብለዋል እንግዲህ አራፍት መሆኑ ሰላም መሆኑ ደስታ ዝም
عند غزي باولوس زولون يگبا باند بيت مقدسنا وندماچين اسك تنيش قالا كافلم نا منالوت سلا كريستوس سلا صقا سبكاچو لين نيكست قدامي يلا نيكست سامنت كتما بمولو متا كونو ميل صقا وراس كونو ميسبسو سو سلا كريستوس ما تفلقال سلا اداني مسمات يفلقال አንዳንድ ጊዜ سنጀመር እኮ ነው ተሳሳት ነው ያልኩልሽ ለዚህ እኮ ነው ህይወቴ ለጌታ ሰጠሁት እንላለን ሞተን አልነበርንም እንደ የሞተ እንኳንስ ያለው ሊሰጥ ተጠይቆ አይመልስም እኮ የሞተ ህይወቱን የተቀበልነው እንጂ ህይወታችንን ማልሰጠንም ሲጀመር ማለት ነው ሲጀመር ስለዚህ ክርስቶስ ህይወት መሆኑ ሰላም መሆኑ እረፍት መሆኑ አንድ እሱ ሶስት ባይ ዘ ወይ ትምርታችን በሶስት ነገር ያማከለ ነው በሙሉ ቴዎሎጂ የኛ ትምርት አንድ በክርስቶስ ውስጥ ማን አንተ ሁለት በክርስቶስ ስትሆን ውስጥ ምን አገኘ ሶስተኛ ደግሞ ክርስቶስ ባንተ በምን መልኩ ይጣቀማል ይሄ ነው የሚያጠነጥነው የሶስት አመት ኮርስ ስለዚህ አገልግሎት ክርስቶስን ማከለ ያደረገ ከዛን ደግሞ ክርስቶስንም የክርስቶስን ማገልግሎት አንስተን አውርተናል እንደው ደግም ያሁን ልጠይቅክ ነው እሺ አሁን ያለንበት ሲዝን ወይም ደግሞ አሁን ያለንበት ያገልግሎት መስመር ብዙ ጊዜ ማከል ያድ ክርስቶስን ማከል ያላደረጉ ትምርቶችን እንሰማለን ሰዎች ለመጽናናት ኢየሱስ ክርስቶስ በምድር ላይ ሳለ ያጽናና ነበር ይፈውስ ነበር ለባልቶች እና ለድሆች አጋር ሆኖ አጠገብ ሆኖ ሲቆም ነው የሚከሰሰ የነበረውና በቤተ ክርስቲያናችን እንደዚህ አይነት ነገር አናስተውል ስፔሻሊ ኢትዮጵያ ውስጥ ያሉ ቤተ ክርስቲያኖችና ክርስቶስ የመጀመሪያ አገልግሎቱ የርህራሄ አገልግሎት ነው እስቲ እንድናነሳ የፈለኩት ዲፕ ገብተን ነው አገልግሎት ራሱ የሚሰጠው እግዚአብሔር ራሱ ሸክምንም ራሱ ነው የሚሰጠውና ሸክሙን ያልተቀበሉ የሚመስሉ አገልጋዮች አሉ መልካቸው ክርስቶስን የማይመስል አገልግሎታቸው ንግግራቸው እና እንደነዚህ አይነት አገልጋዮችንስ በምን መልኩ ትሪት እናድርጋቸው አየሽ ኬብሮ ወደሷ ነው የምንመጣ አሁንም እንደዚህ አይነት አገልግሎት ካለን ክርስቶስ አላወቅ ነው አየሽ አንድ ነገር አነሳሽ ክርስቶስ በዚች ምድርና የነበረው አገልግሎቱ በአራት ነው ያከለላት አራት አምስት ትንቢተ ኢሳይያስ 61 ከ1 እስከ 3 አይደል የእግዚአብሔር መንፈስ በላይ ላይ ነው በደንብ ስሚኝ እዚህ ጋር ቀብቶኛል ብሎ ከተናገረ በኋላ ለታሰሩ ሰዎች ፈታ ዘንድ ከዛ የተናገረት ቃል ምርኮኞች መልስ ዘንድ ለያዘኑ አጽናና ዘንድ እዛ ላይ አንድ ቃል አለች ትንቢተ ኢሳይያስ 61 የእግዚአብሔር የጸጋ አመት ሰብክ ዘንድ ካለ በኋላ የእግዚአብሔር የቁጣ አሰራር የምትላለች እዚህ ጋር ያዝልኝ የቁጣ ቁጣው ሉቃስ አራተኛው ምዕራፍ እንካስክስ በከን ተራህ ነው አንብብልን ባሉ ጊዜ እሱን ያነሳው አይደል እዛ ላይ ክርስቶስ ምን አለ የእግዚአብሔር መንፈስ በላይ ላይ ነው ብሎ ጀመረ ምርኮኞችን መልስ ዘንድ የታሰሩ ይፈታ ዘንድ ያዘኑስ ያጽናና ዘንድ የእግዚአብሔር ጸጋ ሰብክ ዘንድ ካለ በኋላ ቁጣ የምትል ኢሳይያስ ላይ ያለችው ተከሳት አልተከሳትም ዘንድ አልተናገራትም መጽሐፉ ምን አርገው ከድኖ ዲህዙ ደነገጠ ቀጥልበታ ነው ያሉት ማለት የእግዚአብሔር ቁጣም ትላለች ለምን ነው ያልቀጠለባት ካልክ የእግዚአብሔር ቁጣ እንዲወስድ በእኛ ፈንታ መጣ እንጂ ቁጣ እንዲናገር አልመጣም እስካሁን የተገደመ መጽሐፍ እስካሁን እኮ ነው የገለጡት ያሉ ችግራችን እኮ ኢየሱስ የከደነው የገለጡ የነገሩን እኮ ናቸው ይነግሩናል ወይ ለሌላ አንድ ስብከት አለች በሰብካትና የተከደነውና ተክፈት የምትስብከት አለችና ብዙ ሰው ነው ሼር ያደረገች ሳያት ባለው ጊዜና ከፈቱት ራሳቸው በራሳቸው ከድኑን ያቆመው ናቱ የእግዚአብሔር ቁጣ እንዲናገር አልመጣም ወንጌል ዮሐንስ 3 ትዝልሻል 17 የእግዚአብሔር ልጅ እንዲያድን እንጂ እንዲፈርድ አልመጣም የክርስቶስ ነው እየሰበክ ነው ያለው ወይ አሁን አየሽ የክርስቶስ ያወቀ በመጣ ቁጥር አንገልበለሽ ሐዋርያ ሥራ 15 ክርክር ውስጥ ገቡ ከ8 እስከ መጨረሻ አንጾኪያ ቤተክርስቲያን ክርክር ገባች መጀመሪያ አንጾኪያ ፒስዳ ለሰነ አንጾኪያ ሰራ ለማለት ነው ሁለት አንጾኪያ ነው ያለው አንጾኪያ ፒስዳ ምን ነው ቱርክ ያለው ነው የገላትያ ቤተክርስቲያን አራት አይደሉ አንዱ አንጾኪያ ፒስዳ ያለችው ነው እኔ አልክሽ ግን አንጾኪያ ሶሪያ ያለው ቤተክርስቲያን ክርክር ገባች ክርክርስት ገባ ወደ ኢየሩሳሌም ቤተክርስቲያን ሽማግሌዎችና ሐዋርያት ነገሩ አመጡት እዛኔ ሐዋርያቶችና ሽማግሌዎች ሲፈቱት ያቆብ ቤተክርስቲያኑ ፓስተር ዋናው የነበረ ምን ነው ያለው ለኛና ለመንፈስ ቅዱስ ታይቶናል
نزا عددي سوش اتاكو دباچو كالو بحالا يتنا اگرو قال يداويت دنقوان انا ساتا اللو بلوال الناقزي عبير عالي منا متاو امو زيت ايزيت اينو يالو منا متاو زيكا يداويت دنقوان كاليش يداويت دنقوان مزا اكو دوسي ناقر داويت اندن ياسامي الاسرارات ادا يالو باچو شكم يالو باچو يتشغر سوش كتمان نازبيت على شوش ام تطو ياسبل لا شون بر اتكولا سوري يمجبا شون برنا نجسى باشون ميل داويت يدو هوش وجن ساول جن انا نيا ساميل اسرارات كترام ساولات من نوميل كالتم على باشو زفاني على باشو هايل على باشو شكم نبر كزيت انا ساكزابير كما كما كداويت ينو يساول منجستي يالك نجوس يالك يداويت بيت يبرت تاش يساول بيت يدك كما شدك وأنا أقول لك أن أنا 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 أقول أن أنا أقول لك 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 أن أنا أقول كريستوس يا منزروش وجنو كريستوس يلهوش وجنو يكفوش يتتعلو سوش يتعامى نبر بيتشاسم يتلوت نبركو بس كريستوس يوقف بمتاكتر فريندنا متكايرو كريستوس يوقف بمتاكتر رنيام تونو اي هفتام هفتام بيتا زارو هفتام هفتام جوت على وقوم جنا نيو وطاتو چوم كالو بزيا قطع من نقراتشو كريستوس يتقلت على شو سيمتا ملكي اللات غبزنا يالو غنزب يالو فريند ادرغولو ايلو يتغدو سوچ وگن نميقر عند سو كريستوس تغلطلتلو وي ويس اوقوت بي مجمبر اند تقبلو نو يالو متاقو اماننا اگلغلو اگلغاي يميقرو سوچو ماقطر نو بمن بمن ناسو حساب است اندو ما عند تاريخ تزي يالي نبره يزكيوس تاريخ مانم ليسوس يادنا البلو متى يسبكوا يعلم يصلي لا تسوي يعلم ييسوس بيتو مغبات بتشا ماننا تونندياك راسونندياك أدرجو تعلنا كذا بحالا نو بقى تالي يعلو سرك يعلو يميلون تاريخ ممتاز جمروس لذي أقلقلوس مالت سوتشن بمننا تاچو مكابل أقلقلوس مالت سوتشن بره راي مكابل بنسو مازن كذا سين نسو نورو منور من الوقت ييسوس كريستوسن بمدر لا يسينور نوراتشن اني نورو لازم نونيا يسويتشن ندن نور لسويتشن دنازن سلازي هينو اغلغلوت يسوسن ماكل يا درغا اغلغلوت سلازي اشي ببيت كريستيان است اند زينت اغلغلوت يما اغلغلو اغلغيوچ مچرشاچو من يمسلحال سلا مچرشاچو اغزيرا قال انغد اني كن اندزي اغلغياچ كالو كن يجمرو من سلاسي نو كريستوسن مور ماقي گباچوال اهون باند قن كونفرنس ويبتوسوني عند ور سيمينار ميلوطو ادلم مصحف قدساچو مايت አለባچو يكريستوس اغلغلوت ما غايه توكره نبر بفيت زكيوس تنسلي دي سالي لون سالش لزكيوس الغسصو اه ليبا كو يغسصال ادل ليبا يغسصال الغسصو انديو ميالف مسلوت نو لي اجيرس لنبر على ادل لي ايو سيفندق زكيوس سم سيطراو راسو دنغت من نو سلو انا بربز لي ودانتو لي متوال بيتو غوطو اچاوتو تچاوتو منن ليبان حلالو عند عند يتيولوجي طنات ميلال مسلش اتسرق اتامنزر يميل قن بقن مينجر يا ايود ملكت زكيس بميربات بيت مقدس فيت نفيت نبر يشلالو اذ قن بقن يسماطال عند قنو جرو ستاياق يسو يغن تكساص لا يلم هيوتو نو ياسايو بقاكو اذا زداغي مالش كونو ارات امس طف ملسالو كو ليبا كوسد ياقاتال ارات امس طف ملس نو ميلو ስለጽሁፉ ቆን ይፈጸመው ትዝልሻል ወንጌል ዮሐንስ 8ኛ ምዕራፍ ከአንድ እስከ 11 ያለችው ተከሳይ መጣች ሴት ኢማጂን ለነገሩ የነሱ ጥያቄ ነው የገረመኝ ነው ለና ለታመነዘር አግኝት አግተናል አሉት ከማጋ ነው ትመርስ አንድ ሴት ኮስ ታመነዘር ከወንድ ነች አይደል ከማጋ ክርስቶስ ሲመጡ ማላያቸውም ሲሄዱ ማላያቸው ይገርም መጽሐፍ ሲናገር ወደ መሬት ያየ ይጽፍ ነበር ነው የሚለው እግዚአብሔር ከሳሶችን የሚያይ አይን የለውም ሁለተኛ ለምን ነው ጥያቄ ያነሱት ጥያቄ ያነሱትበት ምክንያት ግደሏት ካለ ወንጌል ዮሐንስ 18 የሮም መንግስት ከገደላችሁ ትገደላላችሁ ብለዋል አንድ አትግደሏት ካለ የሙሴ ህግ ደግሞ ግደሉ ይላል ስለዚህ ከሙሴ ህግና ከሮም ሊያጋጨት ነው ያመጣው ጥያቄ ነው
باندو بچه میمتال سلیز کریسوس اشک دلوا تاله بگه تبلا چال من نیزالم کت تا یارم پلیس زای متال اشی سر کل لچو دنگای به آزو کزی بگه نوسو مجمره جمره لچو نوسو که مجمره که ما ولد بفیت که تو ولد کزی که ما هست ناتو که کوتا کزی جمره هاتی هستی کوتر یه منی بازار تلوکو آن لادر تلوکی یونی مجمره و تالو کم تاکرد مسمار به مسمار وطن نه سانسیات ایش نسونی علیه سون کیات یک زیابیر این بهت کساسی چنو بهت واردونو بهت ناقونو بهت آلونو کریستوس اینو بذار فوکس یارگ نبر یالات من نبر اینم الفرد بیش سلزی اجام مروه یسوع کریست نه نز آنین به ملنوی جمرچ لزینو دکمه البدلچو تا انکک به ملس سل جمرچ جامو بدلانوی تگنجش زند آمانی مالش نو. You are free با کریسوس نه سو تال، تبارک حال، تفوس حال. آن نور سطلو یه نور بتهال. اندکنا آن نگر دیاد رک قبض کوگن رک ناونا ازاو. مثلا این نگر آن یا کردم تو اسرا امس کامس است دس کامس است سه. سوست نگر اتنا نگوی نگر حالا در لهگ لهاتیات. هایل میشه تو منو هگ. لاموت هایل میشه تو هاتیات. سه هگ کسب بکن نه. به هگ نی مالش سو کادر رک هاتیات هایل گنجال. رومی سبات اسرا سبات اسرا رات که ارات وای نیومیچه نبر آدمش پاولس هیچ جمی بال کسک کسنج نه هاتی اتاسا و کنی از زاو گدلنیال هیچ کتاسا ویاله اندیها درگو بازیو تو یک کارگاش تو بارکالله چوکالونه تو مطالعه بس بکو کتر بعد دبای درگون بسور به هاتی ملال زینم تاتا نه تو اول هایلی سطح هونو لهاتیات یالا گبرنیانه چالا لاتم آنی الفرد بیشم ایت بدین دگنا I am free بلا نوی هدیچ. نسوم راست چون اندیایی ادر رگی مسلمان لیک آل. اندوم کنن تهات اتیال ادر رگه یالا چو سیجام مرو یک هست سوپت کس هات یاست تادر گیزان اتال لیم کالو نه لی نسو هات یاد یان تایم لی میگذنو میگذنو نه یال تیازه هات یاد تینگ هات یاد تینگ ادر لب. یه تیازه نه هات یاد تینگ نه یزوات متو خزاست نسو یال تیازو یال تیازو هات یاد تینگ مونا چون اگر لسوت فمهید نه. سکنو. یا چه ارشیات لوم سالی بگابیچا. نه. یه را بگابیچا من نارگو نگرالله. اند وند نسیت بشر شرکل. اگه تامی هتیات ود دکوادل. بعد داروی ود ایبالندی. ام شور آن نگرال نگرش. رگت اینجا هنیم نگرو. ابزانی چاچن یه بهتر کسی مرو چن نستم مرو چه ابزانی چاچن. آتلی سکن کم است چاچن. هتیات بانو ود کم. یهون نگرال گنویت گابا. آتلی بالیو سوماتال. یهون ود آگن. این سلالی لات سلال تا وقت آبی چه مدرکه آلو تانو اندیت نو بیتی نو سرکی نو آداب اینه هات اتی نیانه بله اینه کمیگرمانی مالش نو من تا گنجان دگزی مسلش بات نات اندیو بله سه تن نگر دموش مغلیوش نچو سوس سوس آمیس آمیسی که یرالو ایو لش سوسی که زاتن یه تو رانی میاد ابو ملو نه سه تو ولد باند ساندیسکل لاتچرچ لای آن دوستی ماتو آن تو کبوز موت نی تو ولد کالو یا لکس ایده لو ما باتی نان نه تن سواد نه یا لکس اسیت ویدال ل ویدال زنی لجوجیتان دکاداله اسکاون با آباتون نه تو لایتو سنت تاریک هم مسالش منو اسم تاستم رو من نونی ماستم رو آنسونی زوم متسر چالو سرالن اکادا سالونه دستون آملا کا کتاچو نباد آمی ود دک آن نیز فک اسرار نهال ک کریسوس ویچی یک کریسوس حساب نگر مسوار نه بزو این تاثر را رالن متأخر کرد سویال هونه حزمی آورد نسکو دنسامی اگه باچو کنن سوار نچو نزدیم سلس بدل ستی نو دستی جاری نه یال تیازو فراجو شونو حزبو یه تیازو دوم خلوتوز مات نگر نیاله اره بزو چهارشیست رو بزو فن متأخر بزو نگر نه آه کباب نه کریسوس کاسب کرد زیور زیم تو متأخر بزنیم اگزیم تسلف لذی لذی نو شکم میکبرد باچو و دنیو نه صرف باچو هلی نه سکو ماره فیا کنوس نه زعبری ماره فیا کنو تی اگر لیلو تاچن انگریک زعبری نو دماغ دیمت ایز آلو تاچن نو اشی بازی ملکو حسابن کانسان استیدامو آهنم مود اگر لیلو تن ملس نه اگر لیلو تلی سالس اندامت سالس اندامت این دسالف کی نکر کی نبرد نه کربگزی اگر گلوتی جمع روسا وچ بسرات چو منفسه ولی چوچ آلون
يميل عينت تمرت علاجو منور بتشارلم كذا عندمو لجوج دادي بلوي مترات عينت عقل كلوت علاجونا بزوج زي منفساوي أباتنا بلوي مياسو سوتش أدري إذا قالوا كنيا كنيا كل الكود أشون دزينو ميكونو كنيا كل just منوريا بيت كريستيان كنيا سرات كنيا principle كنيا نروجي ستواتو ماجل جلند ما يتشال منورند ما يتشالنا بيسوس إن بنسو بكلن داوقو عينت يدرى قالنا بزيكو تاي عند أهون وده كريستوس نمت كريستوس وده ما كلمتان أربوزنا جرالله بوزنا جرالله بوزو زيرا ما بوزنا جرنا يقبانو كونيا عند أباد سيبال نوبلش بوزنا جرس لا تشون ليه سكاني تشلال أنا كلاشو كريستوسن يوقع إن كلمتان الصبح شكله لين وده بوزنا جرنا من الجبا أسرع إن تبعتو تشون لما تأكلس جنب دفنا عند أرات أمسلنا سالش ليترالي عند يسقى ولاج أبادكنا إيه سقى باتي بالا أدل أدم لك عيلنا لابين دهونا مزفت رات أراتني وراك أنس كامس بنايو ليترالي قطر خلت إخزيابير أباتنو ماتيوس أمس أربعة أرات أربعة أمس يقول لك إن أباتنو ليلا يأمنة أبات من اللوالة ويزر حرق أمنة رومي أرات كأرات كامس أبراهام من ناتشنو أباتا تشنو أدل أرات تنيو دمو جيتا يسوس كريستوس إن تتقبلوا هذا الرجع هو تياسيه وده جيتا يمرة سدمو من فسوا أباتنو أنا نيا كورنتوس أرات أسرع أمس لو كورنتوس وش بحوار أسرع أسرع سمتني يمرة قطر أسرع نو يسبت الله شو أدل أباتا تشنو بقولس أمستنيو دمو ياله بيت يهوى سرعات يمرة أباتي بالال لتيميتوس هارا سرعة سرعة سدسكتر عند أنا يتميتوس عند كأنس كأرات يهوى سرعات وأباتو نقول يالكو شالوا هون أبات منه أبات مالو سيد أنا ما أبات كنو أو سلزي أبات مالت سورس مالت كنو منش مالتنا وانجلي وحنس سنناجر وانجلي وحنس سمنت أربع أرا سنناجر ديابلوس يوشات أباتا عون وشيت متبال عند سيت ويون دال مالت ادلم وشيت متبال يفطرات كريت يادرغات ماننو منچو منچ مالت نو ابات ماننو اسو ديابيلوس مالت نو يعقوب عند كاجينو ك17 ك15 يبرهانات ابات يلال ادل يبرهانات ابات انيا برهانات نمن ترغمو طرو نو غني برهانات يالو ازا ان صحاي ان چرقا ان ياو ينسو مسراچ سلازي لنانتم كل نغير يسطال مالت نو ادل لي ابات نو አሁን መንፈሳዊ አባት አለ ወይ መጽሐፍ ቅዱስ እንደ እንዴት እኔም ልጆች አለኝ እኮ ብዙ መንፈሳዊ ልጆች ነኝ ያለኝ ፓስተሮች አሉ አምሃራን አሉ ዳድ ብለው የሚጠሩኛሉ ግን ምን ነው መንፈሳዊ አባት ምን ነው የሚያደርግላቸው ይሄ ቀጥረ ክልል ያልሽው በሙሉ እንመጣበታለን እንደሱ ይባል ታሪክ የለም ቁጥር 1 መንፈሳዊ አባት ይመግባል አይደል ይመግባል ጳውሎስ ለዚህ ነው አንደኛ ቆሮንቶስ ውስጥ ግዴ የምናነሳት በትክክል ባልሆነ ሁሉ ተቀበላችሁት እንዳል ተቀበላችሁት ለምንም ተመላለስ ያላችሁ ስልጣን ተቀበደናል ቀባ ተቀበደናል ኃይል ምልት አለ እንደሱ አይደለም ሁሉ አስተምሪያችሁ እናንተ ግን ራሳችሁ መማራን መሆን ተመክራላችሁ ነው ያለው ከኔ ነው የተቀበላችሁ ነው ያለው አንድ ቁጥር ሁለት አባት ምን ያደርጋል ካላችሁ ያፋጥናል አንኛ ሰለንቀ ያደረ እናፋጥናችሁ ነበር በእግዚአብሔር ሥራ ቁጥር 3 አባት ይገስጻል ይመክራል ቲቶስ አንድ መጨረሻ ያለው ገስጽ ምከር ነው ያለው ቁጥር 4 አባት እንደ ጌታ አይደለም የሚቆመው አንኛ ጴጥሮስ 5 5 እንደ ጌታ አይደለም የሚቆመው አባት እንደ ከንተ አትኮል እንደ ኦርፋኔጅ ሆኖ ትሪት እንደሚያርጋቸው ኦርፋኔጅ እንደሚያርጋቸው እንጂ እንደ ጌታ አይደለም ጳውሎስ ሲናገር እናንተን ለማነጽ እንጂ እናንተን ለመምታት እና ጌቶች እንድንሆን ስልጣን አልተቀበልንም በእምነታችሁ ደስታ እንድንጨምር ነው የሰበከናቸው ቁጥር የምትለው ነገር ሰምቻለሁ ስለመንፈሳው አባቱ ከነ ከሄዳችሁ በኋላ ሰማያችሁ ይዘጋል የሚሉ ሰምቻለሁ አሁን ወዴት ልመጣሽ ነው አሁን ወደማን ልመጣሽ ነው አረስተም እቸም አይ ቲንክ ይዘውሻል ወደ ክርስቶስ ነው ያለማውቅ አን ነገር በጌታ የሆኑ ሰዎች ሰማይም ይዘጋላቸውና መትከፍትላቸው who are you አንተ ማን ነህ እንደነሱ ከሃጢያት ይወጣ አይደለም ወይ እንደነሱ አንድ ጊዜ ጌታ ያጸደቀ አይደለም ወይ አን ነገር ልበልሽ አማኞች ኤፌሶን 218 ምን ነው የሚለው እኛና አይሁድ በአንድ እምነት በአንድ ክርስቶስ ሰማይ ገብተናል ዕብራውያን 12:23 እዛ ገብታቸዋል ነው የሚለው አይደል ቆሎሲያ 1:12 እና 13 ከጨለማ መንግስት አወጣን ወደ እግዚአብሔር መንግስት አስገባን
ስለዚህ ኦሬዲ እኮ ገብቷል የት ነው የምታስገባቸው እና የምታወጣቸው አማኝ እኮ ምድር ላይ የለም እኛ እኮ እንግዶች ነን እዚህ ስለዚህ የምትቆልፍላቸው የምትከፍትላቸው አንተ ገብቷል እኮ አይወጡም እኮ ኦሬዲ ተሰውረዋል በአብቀኝ ቆሎሴስ 1 እስከ 3 እኮ በክርስቶስ ተሰውራቸዋል ነው የሚለው አይደል ኦሬዲ ዊ አር ዘር እኮ ስንሞት እኮ ወደ ሰማይ አንሄድም በመወለድ እንጂ በመሞት ምን ጋር በሰማይ እኮ የለም ወንጌል ዮሐንስ 3 ከ1 እስከ 6 እኮ ዳግም ከተወለድክ መንግስተ ሰማይ ትገባለህ አይደል በመወለድ እንጂ በመሞት ምን ጋርበት ስንሞትስ ወዳለንበት ኮነ ምን ሄደውኛ ስለዚህ አንድ አማኝ ማወቅ ያለበት ኤፌሶን 2:6 በአብቀኝ ተቀምጧል ቆሎሴስ 3 ከ1 እስከ 3 ተሰውረዋል ኤፌሶን 2:19 እና 20 የቅዱሳን ቤተሰብ ነው አባል ነው ኦሬዲ አንደኛ ቆሮንቶስ 6:17 ከመንዝራ የለገበ የተጣበቀ አንድ ስጋ እንደሆነ ከክርስቶስ የለገበ ምንድነው አንድ መንፈስ ሆኖ አልከ ክርስቶስ አንደኛ ዮሐንስ 4:17 እሱ በሰማይ ባለ ስልጣን ሆኖ እንዳለ በመድር እንደዚህ ሆነን እኛ ስልጣን ያለንን አባት ሆነ አባት በኖሮስ ምን ይሆናል ምንም እኮ አይሆን አለው እኮ አባት ኦሪጅናል አባት ኦፍ ኮርስ ስለዚህ ምን ልሽፈልገን ይሄ ምን ይባል አሁን ህዝቡ ክርስቶስ ወደ ማወቅ ካልመጣ ወደ ስለመጣ ሌላ ጉድን ትሰሚያለሽ ሌላ ጉድን ትሰሚያለሽ የበሙል ደሞ የወጣ ከዌስት አፍሪካ ነው የመጣ አብዛኛው ጊዜ አባት ሚለው ሳይሆን አባት መጻቁር ሰው ሆኖ ተጋንኖ ተደምሮ ተካፋ ተባስቶ የመጣው ወደ ሌላ ስትራቴጂ ያስገባን ያለሱ ዳዲ ዳዲ የሚባል ቃል ዳዲ እኮ ምንም ችግር የለበትም እሱ እኔ ዳዲ ደግፈዋለሁ መሰለሽ ዳድና ፋዘር ይለያያል አይደል እንግሊዝኛ ቃል ሆኖ ፋዘር የወለደክ ነው ባዮሎጂካሊ ዳድ ግን ስሜትም ይስማው አይደል እንዴ ስታጣ ካንተ ጋር ነው ሲሰማ ካንተ ጋር ነው ስታነባ ስትቸገር ካንተ ጋር ነው ዳድ ሚለው ይሄ ነው የቀርበት አንዳንዱ እኮ ባዮሎጂካል ወልደው ምን ፋዘር ነው አያቀም ስለዚህ ካንተ ጋር የቀረበ ነገር የሚስማው ከሆነ ዳድ እሱ ነው ላንተ ዳድ ማለት ሳይሆን ሪል ዳድ ነው ወይ ነው ሰማይም ቆልፍብህ ዳድ የትኛው ዳድ ነው ሰይጣን ሲሆን ካልሆነ በስተቀርና እንደዚህ ሚሊት አሰራር አሁን ማማኝ ኢየሱስን በማወቅ እንግዲህ ይከብዳል ይተካከላል ክርስቶስን ወደ ማወቅ መምጣት አለብን አሜን ክርስቶስ አንድ ነገር how do you know whether you are in the right church or wrong ትክክለኛ ቸርች ነው ያለው wrong ቸርች ነው ያለው እንዴት ታቃለ ብለህ እኮ መገመት ይችላል እኔ በትክክለኛ ቸርች ነው ይሄድ ካለው ወይስ wrong በሆነ ቸርች እኮ at least ከብዙ አምስት ነገር ማምጣት ይችላል አንድ በሄድኩ ቁጥር ፍርሃት ይስማሃል ወይ ቸርች በሄድኩ ቁጥር የሆነ ፍርሃት ይስማሃል ሁለት በሄድኩ ቁጥር ኃጢያት ይነገርሃል ወይ ትከሰሳለ ትኮነናለ ወይ ሶስት በሄድኩ ቁጥር አንድ ሰው አይተህ ነው የምትመጣው ወይ አራት በሄድኩ ቁጥር ቦልድነስ ታጣለ ይሁን የጎደለብህ ነገር ይስማሃል አምስት በሄድኩ ቁጥር ራስን ደፍተህ ነው የምትመለሰው ወደ ቤተ ጥራቸዋለሁ አስደስታቸዋለሁ ነው ማለት በትክክለኛ በእግዚአብሔር ቤት እንዳለ መታቀው አዝነት ሄድና ተደስተህ ትመለሳለህ ትክክለ እግዚአብሔር ቤት ነው ሰይጣን ሰዎች ከሶ ተገባና ነፃ ሆኖ ተነግረህ ትመጣለህ ሰይጣን ኃያል ነኝ እንዲጎደልብህ እንዲበደልኩ ሲል ኃያል መሆን ሳይሳይ ተቆጥቶ እዛ ትሄድና የኢየሱስ ጌትነት ይነገርብሃል የኢየሱስ ኃያልነት ይነገርብሃል ጌታ አምላክ ትልቅ መሆን ይነገርብሃል this is what we say church ኢኮኖሚሽ እንግዲህ ጥሩ አይነት ውይይት ነበር እንደ መጽሐፍ ቅዱስ ያነሳና ሐሳቦችን ስንነጋገር ቆይተናል ቴንክ ዩ በጣም እንግዲህ ተመልካቾቻችን በመጽሐፍ ቅዱስ ውስጥ ክርስቲናን ኢቫሊቲ ያደረገን እንዴት መኖር ወደ ማን ማደግ ከማን ጋር መኖር ከማን ጋር ማሳለፍ እንዳለብን በተወሰነ መንገድ እንደተገነዘብን ተስፋ አድርጋለሁ ፕሮግራማችን አላለቀም ቀጣይ ክፍል ይኖረናል እስከዛ ቸርን ሰንብት Thank you.